أعوذ بالله من الشيطان الرجيم. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. እኛ ይህንን ቁርአን ወደ አንተ ማውረዳችን በጣም መልካም ዜናዎችን ባንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካለፉ ሕዝቦች ታሪክ በእርግጥ ከዘንዶቹ ነበር። ከዛሬ 100 ዓመታት በፊት ስለተፈጠረ አንድ አስደናቂ እውነተኛ ታሪክ ላስዳስሳችሁ ባጭር ታጥቂ ይህንን አስተማሪ ታሪክ ላቀርብላችሁ ብዕሬንና ወረቀቴን አገናኙ። የቁርአን አያቱን መጥቀሳችን ያለፉ ታሪኮች ምን ያህል ጥቅም እንዳላቸው ለመጠቆም ያህል ነው። ወደዚህ ምድር ስንመጣ በሕይወታችን ውስጥ ትልቅ ተጽዕኖ የሚፈጥርብን የልባችን ንጉሥ መኖሩ ግድ ነው። በዘመናችን ባለማወቅ በአጉል ስልጣኔ መሰልጠን መስሏቸው መሰይጣን መሆኑ ያልገባቸው አንዳንድ ሰዎች ያልሆኑ ሰዎችን እንደ ትልቅ ተምሳሌት በማሰብ የማይረባን ጊዜያዊ ሸጣን መንገድ በመከተል የለበሱትን ለብሰው የተጫመቱትን ተጫምተው የጸጉርና የአካሄድ ስታይላቸውን በመከተል የራሳቸውን ሕይወት ሳይሆን የሰውን ሕይወት በመኖር የኗሪ አኗኗሪ መሆናቸውን የቀጠሉበት ብዙዎች ናቸው። የታሪካችን ባለታሪክ ሐሳብ ግን ከዚህ ትንኩስ ጉዳዮች ፈጽሞ የራቀ ነበር። ለእኔ የትልቅ ተጽዕኖ የፈጠሩብኝ የመንገድ የብርሃን ከሆኑት ከውዱ አባቴ ከሼህ ዳውድ መሐመድ ነበር ይላል። የበረሃው ጀግና የዒልም ረሀብተኛው ሼህ ዳውድ መሐመድ ናቸው። ሼህ ዳውድ መሐመድ የኡስታዝ መሐመድ ዳውድ አባት ሲሆኑ ገና በጨቅላነት እድሜያቸው የዲን ዕውቀትን ለመማር መነሻቸውን ሐረር ያደረጉት ሼህ ዳውድ መሐመድ በየክፍለ ሀገሩ እየተዘዋወሩ በየቦታው የሚገጥማቸውን ችግር በመቋቋም ብርዱን፣ ፀሐዩን፣ ረሃቡን በመቻል ዒልሙን ቢማሩም የኢማንን ጥፍጥና የዕልምን ጥቅም በጥልቀት የተረዱት ተማሪ ግን በዚህች ብቻ መቃቃትን አልፈለጉም ነበር። ልባቸው ሸፈተች፣ ትልቅ ነገርን ተመኙ። እናም ከኢትዮጵያ ወጥተው ዕልምን መገቤት እንዳለባቸው ወሰኑ። ዕቃቸውንም ጠቀለሉ። መን ዩሪድ ላሁ ቢሂ ኸይረን ዩፈቅሂሁ ፊዲን፣ አላህ ኸይር ለሻለት ሰው የዲን ዕውቀትን ያሳውቋል እንደተባለው አላህ የዕልምን ስስት በልባቸው ውስጥ ሰርጾ እንዲገባ ፈቀደም። ከኢትዮጵያ ቀስቅሶ የበረሃውን ጀግና የዕልም ረሀብተኛውን ሼህ ዳውድ መሐመድን ዛሬ ላይ ሕዝቦች በየሀገሩ ተሰራጭተው እየተሰቃዩ የዕለት ጉርስ አጥተው እየለመኑ እያለቀሱ ሳይፈልጉ የማይፈልጉትን ሳይወዱ የማይወዱትን ወደው ተላምደው በየሀገሩ ወደ ተሰራጩት የሶሪያ ሕዝቦች መኖሪያ ወደ ነበረችው የዕልም መናኸሪያ ወደ ሶሪያ ደመሽቅ ምድር አቀኑም። ከዛም ብዙ ዒልምን ካካበቱ በኋላ የዒልም ጥማት ስላልወጣላቸው ወደ ተረኛው ሀገር ቀጠሉ። ተረኛው ሀገር የቦምብና የፈንጅ እንዲሁም የጦር ጀቶች በየቀኑ የሚጎበኟት ለብዙ ዓመታት ፍትህን ወደ ተነፈገችው ሀገር ፈለስጢን በይተል መቅዲስ ጎራ በማለት ዓላማቸውን ማሳካት ተያያዙት። በስተመጨረሻም የመጀመሪያ ሙስሊሞች ዩኒቨርሲቲ ተብሎ እንደሚታወቀው ሀገር ግብጽ፣ ሚስር፣ ኢጅፕት በዋና ከተማ ካይሮ ወይንም ቃሂራ ተብሎ እንደሚጠራው ግዙፍ ዩኒቨርሲቲ አልአዝሃር ለመቀላቀል በቁም። ትምህርታቸው ለብዙ ጊዜ በትኩረት ከተማሩ በኋላ ሻሃዳቸውን ወይም ዲግሪያቸውን በወቅቱ ዝናው ዓለምን ጉድ ባሰኘው በተወዳጁ ፕሬዝዳንት ጀማል አብደል ናስር ረህመቱላህ አለይህ ከተቀበሉ በኋላ እነኚህ የዕልም ረሀብተኛ የበረሃው ጀግና ከሀገር ሲወጡ የ22 ዓመት ለግላጋ ወጣት ሆነው ቢሆንም ዛሬ ላይ ግን በየሀገሩ የሰበሰቡትን የዕልም ቋት ወደ ሀገራቸው ለማስተማር ሲመለሱ የ42 ዓመት ጎልማሳ ሆነው ነበር። እስኪ ቆም ብለን እናስብ። በዚህ ዕድሜያቸው ሚስት የላቸው፣ የአይን ማረፊያ ልጆችም የላቸው፣ ያካበቱትም ንብረት የላቸው። ቢሆንም ግን አያስቆጭም።
የሀብታም ድሃዎች በበዙበት ዘመን ሀብታም ሆኖ ከእንቅልፍ ከማጣት አኼራውን በዱንያ ከመሸጥ በሕልም ሕይወት ውስጥ ከመንጎድ በአስር እጥፍ በድህነት ውስጥ ሆኖ ማንም የማይሰርቀውን የሐሳቦችና የብልጽግናዎች ሁሉ የዱንያም ሆነ የአኼራ ነጃ መውጫ የሆነውን የዲን ዕልም ማግኘት መታደል ነውና። ወደ ኢትዮጵያ ከመጡ በኋላ በመጅሊስ አላ በመሪነት ሙስሊም ኡማውን በፍቅር በትህትና በተለይ በፍትህ በማስተዳደርና ማገልገል እንዲሁም የሙፍቲነት ደረጃን በመያዝ ለኡማው እንደ ሻማ በመቅለት ሌት ተቀን ሳይሉ ማገልገላቸውን መጥቀማቸውን ቀጠሉም። ኸይሩኩም አንፈዑሁም ሊናስ፣ ከእናንተ በላጩ ለሰዎች ጠቃሚ ሆኖ ነው። ምን ካነ ሊላሂ ካነ አላሁ ለሁ፣ ለአላህ የሆነ ሰው አላህ ለእርሱ ይሆነዋል። ጉዳዩን ባላሰበው መልኩ ይፈጽምለታል። እናም አላህም አልተዋቸው። አላህ በዱንያ ውስጥ ትልቅ ስጦታ ያደረጋትን ኢምራአተን ሳሌህ ምርጥ ሚስት ለገሳቸው። ከዛም ለሕዝብ የሚጠቅሙ አራት ሴቶችንና ስድስት ወንዶችን አላህ በችሮታ ወፈቃቸው። ከእነዚህም መካከል የዚህ ታሪክ ባለቤት የሆኑትን ኡስታዝ መሐመድ ዳውድን ከዚህ ከተባረከ ቤተሰብ ውስጥ ሦስተኛ ልጅ አደረጋቸው። ከያዕቁብ አለይሂ ሰላም ልጆች ውስጥ አንዱ መርጡ ትልቅ ባለ ታሪክ በየወቅቱና በየዘመኑ የሚዋሳ አድርጎ ዩሱፍ ስዲቅ አለይሂ ሰላምን ለነቢይነት ከማጨቱ በፊት ለፈተናዎች ቀድሞ አጋልጧቸው ነበረ። ዛሬም ከሸዳው ልጆች ውስጥ አንዱን የኡስታዝ መሐመድ ዳውድን አሳዛኝና አስተማሪ ውጣ ውረድ ፈተና የተሞላበትን እውነተኛ ታሪክ እናስቃኛችኋለን። ነገሩ እንዲህ ነው። ከዛሬ 3-10 ዓመታት በፊት የደርግ የመጨረሻው የሥልጣን ዘመን፣ የኢህአደግ ደግሞ ሥልጣኑን ለመቀበል ዙፋኑ ላይ ለመውጣት ጎንበስ ቀና እያለ ሲፍጨረጨር የነበረበት በጣም አስከፊ አስፈሪ ጊዜ፣ የጭንቅንቅ ወቅት ነበረም። ከዚህ ጋር በተያያዘ ጉዳይ በሼህ ዳውድ መሐመድ ቤት ውስጥ አንድ አስደንጋጭ ጉዳይ ተከሰተም። ኡስታዝ መሐመድ ዳውድ በወቅቱ ከፍተኛ የዳዕዋ እንቅስቃሴ ያደርጉ ስለነበረ ያን የድን እንቅስቃሴ በፖለቲካዎች ዓይንና ቋንቋ ሌላ ትርጓሜ በመስጠት ትልቅ ክትትልና ትኩረት ተደረገባቸው። ይህንን አስመልክቶ በፍጥነት ከሀገር ካልወጡ የከፋ አደጋ እንደሚያጋጥማቸውና በውስጥ ምስጢር ስለተነገራቸው ያላሰቡት ድብዳ ተጭኗቸዋል። ለኡስታዝ መሐመድ ዳውድ አይደለም ከሀገር መውጣት፣ ያን የሞቀ የደመቀ በዲን የታነጸ ቤተሰብ ለዘላለም መለየት ቀርቶ ለአፍታ እንኳንን ማሰብ እሳቸውም ሆነ ለቤተሰቦቻቸው ከባድ ነገር ነበረም። ቢሆንም ቤተሰቡ ይህን አስከፊ ጉዳይ እቤታቸው ድረስ አንኳኩቶ እስኪመጣ እጃቸውን አጣጥፈው መቀመጡ ምቾት አልሰጣቸው። ቸል ብለው ቢተውት ለውትድርና ተመልምለው የአገራቸውን ሰው እንዲዋጉ በደም እንዲጨማለቁ መፍቀድ አሊያም በዛ ግርግር ሰዓት ሞት ብርቅ ባልሆነበት ጊዜ አንዱ ተነስቶ ቢገላቸው ደመልከል በሆኖ ከመቅረትና ከንፈርን ከመንከስ የዘለለ ስለማይሆን በአጭር ጊዜ መወሰንና በጎረቤት ሀገር አቋርጠው ኢትዮጵያን ለቀው መውጣት ነበረባቸው። አንዳንዴ እንዲህ ነው። በሕይወት የምትጠላውን ነገር እንደ ወደር ከሆነ አሚን ብለህ ትቀበለዋለህ። ምን ታደርጋለህ? ሀከዘ ልሐያት አንተ ቱሪድ ወአነ ኡሪድ ወላሁ የፍዓሉ ማ ዩሪድ። ሕይወት እንደዚህ ነች። አንተ የሆነ ነገርን ታልማለህ፣ እኔም አንድ ነገርን ማግኘት እፈልጋለሁ። አላህ ደግሞ የሻውን ይፈጽማል። አባት ቆርጠዋል፣ ልጅም ፈራ ተባ እያሉ ነው። እውነት አባት ጨክነው ይልኳቸው ይሆን? ልጅስ እውነት የተገብሩት ይሆን? ወይስ በወታደር ይያዙ ይሆን? ጉዞስ ከማን ጋር ይሰናዳል? ቦታውስ ወዴት ነው? እነዚህንና መሰል ጉዳዮችን በክፍል 2 በዶክተር ዜኔቲው ብቻ ይጠብቁን። አዘጋጅና አቅራቢ ዶክተር ዜን አብዱልባሲት። ዶክተር ዜኔቲው የእናንተው ምርጫ። ዋና ፕሮግራማችንን
بكفلوات يطبق